Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ምን መሰላችሁ? ዱባ አልጫ ወጥ ነው። በድንች ዱባ በድንች ወጥ ነው የምሰራላችሁ። በጣም ቀላል፣ በጣም አሪፍ ነው። ብዙዎቻችሁ ቤታችን ሁላችን እንጠቀመው ነው። እኔም የራሴ ስራ ነው የምሰራላችሁ። ሲምፕል እና ቀላል ስለሆነ ነው የምሰራላችሁ። ምን እንዳሉኝ ይገልጻሉ። እዚህ ጋር ዱባ አለኝ፣ እዚህ ጋር ሽንኩርት አለ፣ ነጭ ሽንኩርት፣ እዚህ ጋር ፍሬሽ ቃሪያ፣ እዚህ ደግሞ ድንች፣ እዚህ ደግሞ እርድ፣ ዘይት ያስፈልገናል፣ ትንሽ ውሃ ያስፈልገናል። ወደ አሰራሩ እንሄዳለን። እሺ ድስት ጥዳላችሁ፣ ዘይት ታረጋላችሁ። ከዛ ሽንኩርታችንን በጣም ቀላል ነው። ሽንኩርታችንን እንጠብሳለን። ነጭ ሽንኩርታችንን ከሽንኩርታችን ጋር እንጠብሳለን። ከዛ ለሁለት ደቂቃ ይሄንን እንጠብሳለን። 2-3 ደቂቃ። ቀጣዩን አብረን እናያለን። እሺ ሽንኩርቱ ነጭ ሽንኩርቱ እየተጠበሰ ነው። ምን እንጨምራለን? እርድ እንጨምራለን። ከዛ እርዳችንን እንደዚህ እናደርጋለን። እንደዚህ እንጠብሰውና ከዛ ምን እንጨምራለን? ዱባችን ነው መጀመሪያ ማበስለው። ዱባውን እናበስላለን። ከዛ ዱባው ለ4-5 ደቂቃ በደንብ አድርገን እናበስላለን። ከዛ ቀጣዩን አብረን እናያለን። እሺ ለ5 ደቂቃ ተጠብሷል አብሮ። ከዛ ምን እንጨምራለን መሰላችሁ? እንጨምራለን ጨው በመጠኑ እንጨምራለን። በጣም ሳይበዛ እንጨምራለን። ከዛ ይህንንም ለ5-6 ደቂቃ አብረን እንጠብሳለን። ክዳን ያስፈልገናል። ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ ዚጋ ደርሷል። ከእንደገና 1-6-7 ደቂቃ ጨምርበታለሁ። ግን ምን እንደሆነ ልንገራችሁ፣ ውሃ አጨምራለሁ። ውሃን በጣምም እንትን ካላችሁ በጣም ብዙ ከጨመራችሁ በጣም ከበሰለ እንደ ሽሮ ነው የሚቦካባችሁ። ስለዚህ ጋዛችሁን በማከለኛ ቀነሳችሁ። ልክ እንደዚህ እንዳለ ወጡ ልክ እንዳለ በጣም በስሎ በቃ ልክ እንደዚህ አርጋችሁ እንድትበሉ ነው የምፈልገው። በጣም ውሃ አታብዙ፣ ማብዛት ትችላላችሁ፣ ግን ሲበስል እንዳይቦካ በቃ እሳታችሁን ቀንሳችሁ በደንብ አብስሉት። እኔም እሳቴን ቀንሼ አበስለውና ቀጣዩን አብረን እናያለን። እሺ ይሄውላችሁ ጋዛችንን እናጠፋለን። ቃሪያ እንጨምራለን። ይኸውላችሁ የዛሬ ዱባ በድንች አልጫ ይሄን ይመስላል። በጣም አሪፍ ነበር። ምርጥ ቪዲዮ ነው፣ ትወዱታላችሁ። ሰርታችሁ ተመገቡ። ከፈለጋችሁ እናንተ ውሃ ማብዛት ትችላላችሁ፣ ውሃ መጨመር ትችላላችሁ። የኔ በጣም አሪፍ ነው። እናንተ ጨዋችሁን ቼክ አድርጉ። የኔ በጣም ቆንጆ ነበር። በሌላ ቪዲዮ እስከምንገናኝ ለዛሬ ዱባ በድንች አልጫ ይሄን ይመስላል። ቻው።